أمارنا فارك للبطولة تقدات كرسا باتشو نادي غافي أسفل نغاتشو التبلو كتغمة وست هاب مطوم من سولو ماكوا قام ماكدون يهي تيبيا كمسكل مامرا سوكا بامت اسكاند مطوم ميليان برق كيراي ميكفلو يمن قستا قاماتن دالو يغنزا منيسير مرجع يامريكا وبرزيدنت جو بايدن لأوكرين كلاسر بومب باستات كالو مالتا تون تكتلو كلام غرات كفتن يتقامو ياغات اماتشو مونون تغلص اميلوت وانا وناچو ناچو تناسلنج بدغامي اندمنا مشاچ ايتيبيا تلفزيون نو اي تي في 57 اندقتله نو بقدميا يا زينا ساعتاچن بالمطبقاچن يقرتان طيقالن كزيناوچو غار انتن دغفينن اچاچر گوداوچن ناسقدمالن بدو كلل باند جمبر 110 مليون چگيل متكل زگجت تدرگوال املي 10 باگر اقف درجه 500 مليون چگيل متكل بتازو قر مسرت بدو كلل قرم زگجت ميتدرگ يگنيال እንደ ሪፖርተራችን ሚካኤል ገዙ ዘገባ የክልሉ ግብርና ቢሮ ኃላፊ አቶ ኡስማን ሱሩ በሰጡት መግለጫ 9.3 ሚሊዮን የክልሉ ህዝብን በማሳተፍ 110 ሚሊዮን ችግኝ ለመትከል ዝግጅት ተደርጓል። በጋምቤላ ክልል ባንድ ጀምበር 3 ሚሊዮን ችግኞችን ለመትከል የቅርመ ዝግጅት መደረጉን የክልሉ ርዕሰ መስተዳድር አቶ ኦሞድ ጁሎ ተናገሩ። የክልሉ ርዕሰ መስተዳድር አቶ ኦሞድ ጁሎ በሰጡት ጋዜጣዊ መግለጫ በሁለተኛ ምዕራፍ አረንጓዴ አሻራ መርሃ ግብር በዘንድሮ ክረምት ለተከላ ከተዘጋጁ ከ11 ሚሊዮን በላይ ችግኞች 3 ሚሊዮን ያህሉን በመጪው ሰኞ ሐምሌ 10 ቀን በክልሉ የተለያዩ የህብረተሰብ ክፍሎች ማሳተፍ ለመትከል የቦታ ልየታ ችግኝ መትከያ ጉድጓድ መዘጋጀቱን ገልጿል። የክልሉ ማህበረሰብ ባለፉት ዓመታት በአረንጓዴ አሻራ ያደረገው የነቃ ተሳትፎ ማጠናቀር በመጪው ሰኞ ባንድ ጀምበር በሚከናወነው የችግኝ ተከላም በየአካባቢው ተገኝቶም ታሪካዊ አሻራ እንዲያሳርፍም ነው ርዕሰ መስተዳድሩ ጥሪ ያቀረቡት። ሪፖርተራችን ሚፍታህ አብዱል ቃድር እንደዘገበው በክልሉ ለተከላከ ተዘጋጁት ችግኞች አብዛኞቹ ኢኮኖሚያዊ ጥቅም ያላቸው መሆኑን ርዕሰ መስተዳድሩ ተናግረዋል። በማዳጋስካር ፕሬዝዳንት ምርጫ በመጪው ዳር እንደሚካሄድ የግብጽ ጠቅላይ ሚኒስትር አስታወቁ። ጠቅላይ ሚኒስትር ክርስቲያን ኔትሳይ ምርጫው ሰላማዊና በመከባበር ላይ የተመሰረተ እንዲሆን ቁርጠኛ አቋም አለው ብለዋል። አሸናፊው ፕሬዝዳንትን በመጪው ጥር 19/2024 መርነቱን ይረከባል ተብሎም ይጠበቃል። የፓርላማና ከምርጫው ደግሞ ፕሬዝዳንት ምርጫን ተከትሎ እንደሚከድ አፍሪካ ኒውስ ዘግቧል። በዝርዝር ወደ ምን መለከተ ጉዳይ እናልፋለን አብራችሁን ቆዩ። ከቤተሰቦ ጋር የማይረሳ ጊዜ ለማሳለፍ የሚወዱትን ስፖርታዊ ቡድን በአካል ተገኝተው ለመደገፍ ከስራ ባልደረቦች ወይም ከትምህርት ቤት ጓደኞች ጋር ለመዝናናት ሃይማኖታዊ በዓላትን ለመታደም ጉዞ የማይቀር ነው። ይህንን ፍላጎቶን ለማሟላት የኢትዮጵያ ንግድ ባንክ ሲቢኢ ጉዞ የተሰኘ በአይነቱ ልዩ የቁጠባ ሂሳብ አሰናድቷል። አሁኑኑ ሂሳቡን በመክፈት ቁጠባውን ይጀምሩ። የጉዞ ህልሞን ከማሳካት ባለፈ የአየር ትኬት ሲቆርጡ፣ የቱሪስት መዳረሻዎች ላይ የመግቢያና የተለያዩ ክፍያዎች ሲፈጽሙ ተመላሽ ያገኛሉ። በሲቢኢ ጉዞ የቁጠባ ሂሳብ በመቆጠብ ያሻውትን ይጎብኙ። የኢትዮጵያ ንግድ ባንክ ሁሌም የሚተማመኑበት ባንክ። በትግራይ በአማራና አፋር ክልል በጦርነቱ ጉዳት ከደረሰባቸው ድጋፍ ያስፈልጋቸዋል ተብሎ ከተገመተ ውስጥ 20 በመቶውን መልሶ ለማቋቋም ማቀዱን የኢትዮጵያ ቀይ መስቀል ማህበር አስታወቀም። ለመልሶ ማቋቋሙ ይረዳ ዘንድም 49.9 ሚሊዮን የስዊዝ ፍራንክ ከረጂ አካላት ድጋፍ እንዲደረግም መጠየቁን ገልጿል። ማህበሩ ከሰሜኑ የአገሪቱ ክፍል በተጨማሪ በሌሎችም አካባቢዎች በሰው ሰራሽና ተፈጥሯዊ አደጋ ምክንያት ለችግር የተጋለጡ ወገኖችን በመደገፍ ሂደትም በጎ ፈቃደኞች በስፋት እንዲሳተፉም ጥሪ አቅርቧል። ብሩክ ተስፋዬ ተጨማሪ አለው።
በሰባዊ ድጋፍ ስራዎች ፈጥኖ ደራሽ የሆነው የኢትዮጵያ ቀይ መስቀል ማህበር በሰሜኑ የሀገሪቱ ክፍል በነበረው ጦርነት በትግራይ በአማራና በአፋር ክልል ጉዳት የደረሰባቸውን ወገኖች መልሶ ለማቋቋም ድጋፍን ከሚሹት መካከል ጥናትን መሰረት ባደረገ መልኩ 20 በመቶውን መልሶ ለማቋቋም ማቀዱን የኢትዮጵያ ቀይ መስቀል ማህበር ዋና ጸሐፊ ጌታቸው ታአ ለኢቢሲ አስታውቀዋል። በግ ያጣ፣ ፍየል ያጣ፣ ከብቱን ያጣ እንደገና መቋቋም አለበት። እነዚህን ገስተን መስጠት መቻል አለብን። አይደለም እንዴ? መድኃኒት ያጣ፣ ህክምና ያጣ ማግኘት አለበት። አይደለም እንዴ? ይሄን ለማድረግ በትግራይ ዝርዝር የሆነ ቀጥታ የሆነ ጥናት አድርገናል። በአማራ አድርገናል። በአፋር አድርገናል። የኛ ጥናት ብቻ አይደለም፣ ሌሎች አካላት ካደረጉት ጋር አመሳክረናል። ስለዚህ ድጋፍ ያስፈልጋቸዋል ተብሎ ከተገመተው ህብረተሰብ ውስጥ 20 በመቶውን መልሰን ለማቋቋም 49.9 ሚሊዮን ስዊስ ፍራንክ፣ ስዊስ ፍራንክ እንደምታውቀው ከዶላር በላይ ድጋፍ እንዲደረግልን ለሚመለከታቸው ሁሉ ይህንን ጥናት ውጤት እያስተላለፍን ነው። ዋና ጸሐፊዋ አያይዘውም ማህበሩ ህይወትን ከመታደግ እስከ ቁሳዊ ድጋፍ ለተጎጂዎች ማድረሱን አብራርተዋል። ህይወትን በማዳን ሰው መድኃኒት እንዲያገኝ፣ ሰው አልፎ አልፎም ቢሆን ምግብ እንዲያገኝ፣ ሰው ይሄ በተለይ የተደፈሩ ህቶቻችን ምክር እንዲያገኙ፣ እንዲያገግሙ፣ ከችግራቸው መድኃኒት እንዲያገኙ፣ ለራሳቸው የሚያስፈልጋቸው ጤናቸውን የሚጠብቁበት ነገር፣ ለሴቶች የሚያስፈልጓቸውን ቁሳቁሶች ሁሉ እንዲያገኙ አድርገናል። ከ100 ሚሊዮን በላይ ህዝብ እንዳላት በምትገመተው ኢትዮጵያ የማህበሩ አባል የሆኑት ጥቂት መሆናቸውን ጠቅሰው የታቀደው የመልሶ ግንባታ እውን ይሆን ዘንድ በጎ ፈቃደኞች አስተዋጽኦ እንዲያደርጉ ዋና ጸሐፊው ጥሪ አቅርበዋል። ኢትዮጵያ 120 ሚሊዮን ህዝብ አላት ነው የሚባለው። ስንቱን ነው አባል ያደረጋችሁ ብትለኝ 5% አይሆንም። ወደ 6.1 ሚሊዮን ብቻ ነው አባላችን። ይሄ መጨመር አለበት። ይሄን ለመጨመር መጨመር ብቻም አይደለም፣ በተቻለ መጠን በዚህ በኮምፒውተር ሲስተም ዲጂታላይዝ ለማድረግ እየሞከርን ነው። በመልሶ ግንባታው ወጣቶች እንዲሳተፉ ጥሪ አቀርባለሁ። ሙያ ያላቸው በፋይናንስ ኤሪያ ሙያቸውን ሀብት በማሰባሰብ ሙያቸውን እንዲያካፍሉን ለሁሉም ጥሪ ያደርጋለሁ። የኢትዮጵያ ቀይ መስቀል ማህበር ለመልሶ ማቋቋሙ የጠየቀው ገንዘብ እንደተለቀቀለት ወዲያው ስራውን እንደሚያሳልጥም ዋና ጸሐፊው ገልጸዋል። በኢቲቪ 57 በአጀንዳነት ወደምንመለከተው ጉዳይ ነው የምናመራው። የዛሬው የአጀንዳ ጉዳያችን ክረምት ላይ ስለሚተገበረው የበጎ ፈቃድ ጉዳይ፣ በተለይም ደግሞ ወሰን ተሻጋሪ የበጎ ፈቃድ ወጣቶችን የተመለከተ ይሆናል። በዚህ ጉዳይ ላይ ተጨማሪ መረጃ እንዲሰጡን የሴቶችና ማህበራዊ ጉዳይ ሚኒስትር የወጣቶች ዘርፍ ሚኒስትር ደኤታ ወይዘሮ ሙና አህመድ እዚህ ስቱዲዮ ይገኛሉ። በጣም አመሰግናለሁ ወይዘሮ ሙና። በጣም አመሰግናለሁ። መልካም። እንግዲህ የዚህ የብሔራዊ የወጣቶች የበጎ ፈቃድ አገልግሎት ስናነሳ ወሰን ተሻጋሪ በጎ ፈቃድ ወጣቶች በጎነት ለኢትዮጵያ ከፍታ በሚል መሪ ሀሳብ ለሁለተኛ ጊዜ እየተካሄደ ይገኛል። በዚህ መርሃ ግብር ምን ያህል ወጣቶች ተሳታፊ ናቸው? በምን ዘርፍ ነው ስምሪት የሚያደርጉት? እጅግ በጣም አመሰግናለሁ። እንግዲህ የበጎ ፈቃድ አገልግሎት በሀገራችን ረጅም ታሪክ ያለው ነው። ከማህበረሰባችን ጋር በጣም የተቆራኘ ስራ ነው ብለን ነው የምናስበው። በዚህም በተለይ ማህበረሰቡ በተለያየ አደረጃጀቶች እቁብ፣ እድር፣ ጀጎ፣ ወንፊል እያለ በተለያየ ቦታዎች የተለያዩ ስያሜዎች ይዞ እየተሰራ ይገኛል። ሚኒስቴር መስሪያ ቤታችን እንግዲህ ከ2002 ጀምሮ የበጎ ፈቃድን እያስተባበረ ይገኛል። በተለይ የወጣቶች የበጎ ፈቃድ አገልግሎት የበጎ ፈቃድ አገልግሎት ጽንሳቡን ስናየው ደግሞ በጎ ፈቃድ አገልግሎት ማለት በጎ ፈቃደኞች ግለሰቦች ሊሆናሉ፣ ቡድኖች ሊሆኑ ይችላሉ። በነጻ ፍላጎታቸው፣ በራስ ተነሳሽነት፣ ከውስጣቸው በመነጨ ሰብአዊነት ጊዜያቸውን፣ ጉልበታቸውን ለማህበረሰቡ በማገልገል በምላሹ ደግሞ የማህበረሰቡን እሴቶች፣ ወጎች፣ ባህሎች የሚቀስሙበት ስርዓት ነው ማለት ነው። እንግዲህ በተለይ በዚህ በበጋ ወራት የወጣቶች የበጎ ፈቃድ አገልግሎት 20 ሚሊዮን ወጣቶች ይሳተፋሉ ብለን የምናስበው መሪ ቃላችንን በጎነት ለኢትዮጵያ ከፍታ የሚል ነው። እዚህ ውስጥ የሱ አንዱ አካል የሆነው ወሰን ተሻጋሪ የወጣቶች የበጎ ፈቃድ አገልግሎት ነው ማለት ነው። ወሰን ተሻጋሪ የወጣቶች የበጎ ፈቃድ አገልግሎት እንደ ሚኒስቴር መስሪያ ቤታችን ያለፈው ዓመት ጀምረናል። ዘንድሮ ሁለተኛ ዙር ነው። ከሁሉም ክልል የተሳተፉ ወጣቶች በጋራ ሄደው በጋራ እየሰሩ ያሉበት ሁኔታ አለ ማለት ነው።
አሁን የዚህ የበጎ ፈቃድ ጉዳይ በህብረተሰቡ ውስጥ በትውልድ ዘንድ የበጎነት ባህል እየሆነ መጥቷልና ከዚህ አንጻር ዘመቻው የሚኖረው ፋይዳ ምን ያህል ነው? ብዙ ነገር በመንግስት በጀት ሊሸፈን አይችልም። አንዱ እንዲህ አይነት ወቅቶች ይተበቃሉና እስቲ ፋይዳውን እናንሳው። በጣም ጥሩ። እንግዲህ የበጎ ፈቃድ አገልግሎት አቅም ለሌለው ሰው አቅም መሆን ነው። በተለይ ማህበራዊ ትስስርን በማጠናከር ረገድ፣ ወጣቶች የስራ ባህልን እንዲለምዱ በማድረግ ረገድ፣ ወጣቶች አልባሌ ቦታ ከሚውሉ ደግሞ ለህብረተሰቡ ዝቅ ብለው ማገልገልን እንዲለማመዱ ከማድረግ በአጠቃላይ ስብዕና ግንባታ ላይ ትልቅ ፋይዳ አለው። ለሀገር ኢኮኖሚም ቀላል አይደለም፣ በብርም ሲታሰብ ማለት ነው። ስለዚህ ማህበራዊም ኢኮኖሚያዊም ፋይዳ ያለው ስለሆነ አብዛኛው ወጣቶች በዚህ ስራ ላይ እየተሳተፉ ይገኛሉ ማለት ነው። በላ በኩል ደግሞ ወይዘሮ ምና የወጣቱ ተሳትፎ ወደ ላቀ ደረጃ ለማሸጋገር የዚህ የብሔራዊ ወጣቶች የበጎ ፈቃድ ፖሊሲም መቅረጻችሁ ይታወቃልና ምን ደረጃ ላይ ነው ያለው እሱ ነገር? እንግዲህ የወጣቶች የበጎ ፈቃድ አገልግሎት ስናነሳ በ1996 የተቀረጸ የወጣቶች ብሔራዊ ፖሊሲ አለ። እዛ ላይ በክፍል 5 ወጣቶች በፈቃደኝነት ህብረተሰባቸውን ማገልገል አለባቸው ተብሎ የተቀመጠ ስራ አለ ማለት ነው። አሁን ፖሊሲው በራሱ መቀረጹ ደግሞ ስራውን ከፍ ያደርጋል ብለን እናስባለን። በየቦታው የሚሰሩ ስራዎችን ወደ አንድ አምጥቶ ለኢኮኖሚ ያለው ፋይዳ መለካት አለበት። ምንድነው ከበጎ ፍቃድ ያገኘነው የሚለው በደንብ እንደ ሀገር መታወቅ አለበት ነው። ማህበራዊ ፋይዳ እንዴት ነው የሚለውም ጭምር በዛም ይተ በተለይ የተናበበና በተደራጀ አቅባብ የበጎ ፍቃድን ስራ ለመምራት ያስፈልጋል። የሀብት ብክነትን የጊዜ ብክነትንም ለመከላከል ያስቸግለናል ማለት ነው። ሶ የዚህ ፖሊሲ መውጣት ሀገራዊ ፋይዳው ከፍ ያለ ነው፣ አቅም ይፈጥራል ብለን ነው የምናስበው። ይሄ በተበጣጠሰ በልኩ የሚሰራውን ስራ ወደ አንድ ቦታ መጥቶ በተለይ ለጠቅላላ ሀገራዊ ምርት ያለው ኮንትሪቢሽን መለካት መቻል አለበት። ሌሎች ሀገራቶች ላይ አሁን ለጂዲፒው ምን ያህል ኮንትሪቢዩት ያደርጋል የሚለው በደንብ ይታወቃል። በእኛ ሀገር ግን ይሄ የፖሊሲ ማዕቀፍ ስለሌለ በሚፈለገው ልክ ያንን ኮንትሪቢሽን ማወቅ አልተቻለም እና በተለይ ኢኮኖሚያዊ ማህበራዊንም ፋይዳ ለመለካት ይሄ ፖሊሲው መጽደቅ ትልቅ አቅም ይሆናል ብለን እናስባለን። ይሄ ደግሞ መሄድ ያለበትን ስቴፕ ሄዶ ለሚመለከተው አካል እንዲደርስ ተደርጓል ማለት ነው። ለምሳሌ አንድ ፖሊሲ ላይ እንደው ተካቶ ከሆነ እንጃ ይገልጹልኛል፣ ግን ለምሳሌ በበጎ ፈቃድ ሰርተው ምንም ነገር አይከፍላቸውም፣ ሪዋርድ የላቸውም፣ ግን ልክ እንደ ሌሎቹ እንደ ውጭ ተሞክሮ ሌሎች ማህበራዊ አገልግሎቶች ላይ ቅድሚያ እንዳያገኙ እንዲህ አይነት ነገሮችን ስም የማበረታቻ ነገሮች ፖሊሲ ውስጥ የለም ወይ? ሪቫይዝ አላረጋችሁትም? ፖሊሲው ላይ የማበረታቻ ስርዓት ራሱን ችሎ እንዲገባ ነው ያለው። አሁን አንዳንዴ ለምሳሌ የትራፊክ አደጋ ላይ ሌላም ስራ ላይ ሲደርስ ጉዳት ይደርስባቸዋል። ሶ እነሱንም ጭምር የሚታይበት የራሱ ክፍል እነሱን መታደግ የሚችል ወጣቶችን በዚህ መካከል ደግሞ የስራ ክህሎታቸውንም የሚያሳድጉበት ሁኔታ እንዲሆን ተደርጎ የተቀረጸውና ፋይዳው ከፍ ያለ ነው። ሲቀረጽም ብሔራዊ የበጎ ፍቃድ ፖሊስ ተደርጎ ነው የተቀረጸ ያለው። እንደ መጨረሻ ማነሳው ምንድን ነው ከዚህ ከእናንተ ሚኒስቴር መስሪያ ቤት ውጭ ያለውን የክረምት በጎ ፍቃድ እንቅስቃሴ ወደ እናንተ ጋር ማምጣት ነው በማቀናጀት ረገድ። ለምሳሌ ዜናው ላይ ቅድም የተመለከትነው አለ፣ ቀይ መስቀል ላይ የሚሰሩ ስራዎች አሉና የተፈናቃዮች ድጋፍ እንዲህ አይነት ነገሮች ላይስ ወደ እናንተ ጋር ስቡ አምጥቶ የማቀናጀት ላይስ ምንድን ነው ያላችሁ ስራ? እንግዲህ አንዱ በበጎ ፍቃድ 13 የስምሪት መስኮች አሉ። አንዱ በዋናነት የአረንጓዴ አሻራ ነው። ሁለተኛ አቅም ደካማ ለሆኑት አቅም መሆን ነው። አንዱ የቤት ግንባታ ስራ ሊሆን ይችላል፣ የማዕድ ማጋራት ሊሆን ይችላል። እነዚህ ችግር የደረሰባቸው በጦርነት ይሁን በተፈጥሮ ሰው ሰራሽ አደጋዎች ችግር የደረሰባቸውን ወጣት ህብረተሰብ ክፍሎችን መታደግ አንዱ ስራችን ነው እና በዚህ ላይ በስፋት ይሰራል። አሁን አንዱን ፖሊሱ ይመልሰዋል ብለን የምናስበው ምንድን ነው፣ ቀይ መስቀል በየአካባቢ የሚሰራው ለክልሉ ነው የሚያቀርበው። የሚመለከት አዲስ አበባ ላይ የሚያሉት ለከንቲባ ወይም ለሚመለከተው የከተማ አስተዳደሩ ነው። ይህን ሰብሰብ አድርጎ እንደ ሀገር ቫሊዩ መለካት አለበት። እንግዲህ የምንሰራው የበጎ ፈቃድ ባህል ክረምትና በጋ ብቻ መስራት ሳይሆን እንደ ሀገር ባህል መሆን አለበት ብለን ነው የምናስበው። ወሰን ተሻጋሪ ብቻ ሳይሆን ከዚህም በኋላ ድንበር ተሻጋሪም የበጎ ፍቃድ ስራ መሰራት አለበት። ኢትዮጵያ ትልቅ ህዝብ ነች፣ ትልቅ አቅም ያላት ሀገር ነች። ሶ ለዚህ ህዝብ የሚመጥነው ደግሞ በወሰን ታጥረን ሳይሆን ከፍ ብለን ድንበር ተሻግረን ሌላ ሀገራቶችም እየሄድን የበጎ ፍቃድ ስራዎች መስራት አለብን የሚል ሀሳብ ነው ያለን። ለዚህ አሁን ጥሩ ነገር በቅርብ የኢትዮጵያ ወጣቶች ካውንስል የኢትዮጵያ ወጣቶችን ወክሎ ከጅቡቲ አቻቸው ጋር የተፈራረሙበት ሁኔታ አለ። በበጎ ፍቃድ ስራዎች ላይ ማለት ከፍ አድርገን ይህን እንሰራለን ማለት ነው። ይህን ካደረግን ትልቅ ስራ መስራት እንችላለን ብለን እናስባለን። ይህንን ለመሰብሰብም እንዲቻልና ፋይዳውንም ለመለካት ነው አሁን አንዱ ፖሊሲው ማዘጋጀት የተፈለገው ማለት ነው። እጅግ በጣም የማመሰግነው ወይዘሮ ሙና አህመድ የሴቶችና ማህበራዊ ጉዳይ ሚኒስቴር የወጣቶች ዘርፍ ሚኒስትር ዴኤታ፣ መልካም ምሽት። ከአፍታ በኋላ መልሰን እንገናኛለን።
የኢትዮጵያ ቴሌቪዥን ጣቢያ መረቀን ስንከፍት ደስ ይለናል። ያኔ ቀድመን ታሪክን የሰነድ እስራኤል ለመፈጸም ቃል ገባለሁ። ወሳኝ የታሪክ ጥፋቶች አብረን የነበርን ከህዝብ ይሆንን ለህዝብ ይቆምን የኢትዮጵያ የበኩር ድምጻነን ሁላችንም ለኢትዮጵያ እናስፈልጋታለን። ለሁላችንም ኢትዮጵያ ታስፈልገናለች። ከ2007 እስከ 2013 ባሉት አመታት ለተቋማት የቢሮ ክራይ ከ3 ቢሊዮን ብር በላይ ወጪ ተደርጓል። በአመት እስከ 100 ሚሊዮን ብር ክራይ የሚከፍሉ ተቋማት እንዳሉም የገንዘብ ሚኒስቴር መረጃ ያሳያል። ይህ እንደ ሀገር ያሳደረ ያለው ተጽዕኖ ምን ይመስላል የሚለውን ሪፖርተራችን ፋስካ ያለው እንደሚከተለው ታስቀኛለች። በመንግስት መስሪያ ቤቶች በሚሰጡ አገልግሎቶች ላይ የሚነሱ የመልካም አስተዳደር ችግሮች ምክንያታቸው ዘርፈ ብዙ ነው። ከዚህ ችግር ውስጥ አንዱ ምቹ የስራ አካባቢ አለመኖር እንደሆነም ይነሳል። የስራ አካባቢን በማሳመር አገልጋዩም ሆነ ተገልጋዩ የሰመረ ግንኙነት እንዲኖራቸው ማድረጉ አጠያቂ አይደለም። ሆኖም አብዛኛዎቹ የመንግስት ተቋማት በራሳቸው ቢሮ ሳይሆን በኪራይ ቢሮዎች የሚጠቀሙ በመሆናቸው ይህን ለማድረግ ሲቸገሩ እናስተውላለን። ለመሆኑ የመንግስት ተቋማት ለህንጻ ኪራይ በአመት ምን ያህል ያወጣሉ? እስቲ የተወሰኑ አመታትን ወደ ኋላ መለስ ብለን ጥቂት መረጃዎችን እንመልከት። የገንዘብ ሚኒስቴር መረጃ እንደሚያሳየው ከ2007 እስከ 2010 ዓመተ ምህረት የነበረው አመታዊ ወጪ በአማካይ 200 ሺህ ብር የሚጠጋ ጭማሪ አለው። በ2011 ዓመተ ምህረት አጠቃላይ 84 የፌደራል ተቋማት በኪራይ ህንጻ ይጠቀሙ የነበረ ሲሆን በአመቱም ለነዚህ ተቋማት የቢሮ ኪራይ ከ900 ሚሊዮን በላይ ብር ወጪ ተደርጓል። የፌደራል ፖሊስ፣ የኢንፎርሜሽን መረብ ደህንነት ኤጀንሲ፣ የኢትዮጵያ ገቢዎችና ጉምሩክ ባለስልጣን፣ ቅዱስ ጳውሎስ ሚሊኒየም ሜዲካል ኮሌጅና የመሳሰሉ ተቋማት በዚህ አመት ከፍተኛውን የኪራይ ወጪ ያወጡ ተቋማት ናቸው። በ2012 ዓ.ም ተመረተም በኪራይ ህንጻ ይጠቀሙ የነበሩ ተቋማት ቁጥር መቀነስ ቢታይበትም የሚወጣው ወጪ ግን መጨመሩን ነው የገንዘብ ሚኒስቴር መረጃ የሚያሳየው። በአመት ከ50 እስከ 100 ሚሊዮን ብር ኪራይ የሚከፍሉ ተቋማት መኖራቸውም ለዚህ ማሳያ ነው። በቀጣዮቹ አመታት የተወሰኑ ተቋማት የራሳቸውን ህንጻ ገንብተው ከኪራይ መላቀቅ ችለዋል። ይህም ሆኖ የቢሮ ኪራይ መጨመርና ሌሎች ምክንያቶች ተዳምረው የቢሮ ኪራይ ግን በየአመቱ እንዲጨምር ምክንያት ሆኗል። ለአብነትም ደግሞ በ2013 ዓ.ም ምረት የቢሮ ኪራይ ወጪን ስንመለከት ከ1.1 ቢሊዮን በላይ ብር ወጪ ወጥቷል። የቢሮ ኪራይ በፌደራል ተቋማት እንዳለ ሁሉ በአዲስ አበባ ከተማ አስተዳደርም ተመሳሳይ ችግር መኖሩን ማየት ይቻላል። በዚህም ለህንጻ ኪራይ በአመት ከ1 ቢሊዮን በላይ ብር ወጪ ይደረጋል። በከተማዋ ከ46 ሴክተር መስሪያ ቤቶች ውስጥ ከግማሽ በላይ የሚሆኑት ቢሮአቸውን በኪራይ ህንጻ ውስጥ ያደረጉ ናቸው። ባለፉት 7 አመታት ከ2007 እስከ 2013 ዓመተ ምህረት ከ3 ቢሊዮን ብር በላይ ለቢሮ ኪራይ ወጪ ተደርጓል። በዚህ ሂደት ውስጥም የራሳቸውን ቢሮ እየገነቡ አገልግሎታቸውን የሚሰጡ ተቋማት ቁጥር ቀላል የሚባሉም አይደሉም። የራስን ተቋም መገንባት ከከፍተኛ የተቋምም የሀገርም ኪሳራ የሚያተርፍ መሆኑን ለኪራይ በየአመቱ ብዙ ሚሊዮን ብሮችን ያወጣ የነበረውና አሁን ላይ የራሱን ቢሮ የገነባው የኢንፎርሜሽን መረብ ደህንነት አስተዳደር ምሳሌ ይሆናል። ተቋሙ የአመታት የኪራይ ወጪው ሊሆን በሚችለው ገንዘብ የራሱን ህንጻ በመገንባቱ ከወጪ መዳን ከመቻሉም በላይ ምቹ የስራ አካባቢ መፍጠርም ችሏል። ታዲያ ተቋማት የራሳቸውን ህንጻ መገንባት ካልቻሉ ይህ የኪራይ ወጪ የሚቀጥል በመሆኑ ኪሳራው በቀላሉ የሚታይ አይደለም። ካፍታ በኋላ በጭሮ ከተማ ቤተ መንግስት እየተባለ ስለሚጠራ ወታደራዊ ካምፕ እነግራችኋለን። የስራ ቅጥር ማስታወቂያ
የኢትዮጵያ ልማት ባንክ ባለፉት 3 አመታት የተለያየ ሪፎርም ማሻሻያ ስራዎችን ሲሰራ መቆየቱ ይታወቃል። ባንኩ የወሰዳቸው የማሻሻያ ስራዎች ተከትሎ ያገልግሎት ጥራቱን ለማሳደግና ተደራሽነቱን ለማስፋት በርካታ ዲስትሪክቶችንና ቅርንጫፎችን መክፈቱ ይታወቃል። በመሆኑም በተለያየ ትምህርት መስኮች ለተመረቃችሁና ልምድ በሚጠይቁና በማይጠይቁ የስራ ዘርፎች ዝቅተኛው መስፈርት የምታሟላው መልካቾች ለቡድን ስራ አስኪያጅ፣ ለሲኒየር ኦፊሰር፣ ለኦፊሰር፣ ለጁኒየር ኦፊሰር፣ ለአይሲቲ ኦፊሰር፣ ለህግ ኦፊሰር፣ ለሲቪል፣ ኤሌክትሪካል፣ ሜካኒካል፣ ኢንዱስትሪያል፣ ግብርናና ለቴክስታይል ኢንጂነሪንግ የሙያና ተዛማጅ ዘርፎች። ይህ ማስተዋቂያ በሪፖርተር ጋዜጣ ከወጣበት ቀን ጀምሮ ባለው ተከታታይ የስራ ቀናት ማመልከት የምትችሉ መሆኑን ያስታውቃል። ማሳሰቢያም በየስራ መደቦች የተጠቀሰውን ዝቅተኛ መስፈርት የምታሟሉ አመልካቾች በባንኩ ድረገጽ www.jobs.dbe.com.et ብቻ ማመልከት ትችላላችሁ። በጀማሪ መኮንን ጁኒየር ኦፊሰር የስራ መደቦች ማመልከት የምትችሉት እንደ አውሮፓ አቆጣጠር በ2020 በ2021 በ2022 በ2023 የተመረቃችሁና የመመረቂያ ውጤታችሁ GPA 3.0 እና ከዚያ በላይ ከሆነ ብቻ ነው። በአካልም ሆነ በፖስታ የሚቀርብ ማመልከቻ ተቀባይነት የለውም። በጀማሪ መኮንን ጁኒየር ኦፊሰር የስራ መደብ ለምታመልክቱ አመልካቾች እድሜ ከ30 ዓመት ያልበለጠ መሆን ይገባዋል። አንድ አመልካች ማመልከት የሚችለው ለሁለት የተለያዩ የስራ መደቦች ብቻ ነው። ከሁለት የስራ መደቦች በላይ ማመልከት ከውድድር ውጪ ያደርጋል። ብቁ ለሆናችሁ ተወዳዳሪዎች የፈተና ጊዜና ቦታ ወደፊት በባንኩ ድረገጽ ይገለጻል። ለእያንዳንዱ የስራ ዘርፍ ዝርዝር መስፈርትና የምዝገባ መረጃ ከባንኩ ድረገጽ ማግኘት ትችላላችሁ። የኢትዮጵያ ልማት ባንክ የልማት አጋሮ። ኢትዮጵያውያን በመታረቅ ሰላምን በመዋደድ ፍቅርን በአንድነት እድገትን በነበረ ጠንካራ ሴታችን ሰላማችንን እናጸናለን። ነንካ ኢትዮጵያ ነንካ ኢትዮጵያ ኦኔ ኦና ቦቻኔ ኦኔ ኦና ሱታኔ ኦኔ ኦና ሾጫኔ ነዛ ሾይኮ ኢትዮጵያ ኮ ኢዘነና ሾይኮ ኢትዮጵያ ኮ ዮግት እንተ ግደውን አበትደ ሰላም ግደው አቺ በጋደ ሰላም ግደው ዮግት የኢትዮጵያ ቴሌቪዥን ለአብሮነት ቆመ። ኢትዮጵያና ሩሲያ በፖለቲካው ዘርፍ ያላቸውን ትብብር በኢኮኖሚ የበለጠ ለማሳደግ ሩሲያ ጥብቃ እየሰራች መሆኑን የሀገሪቱ አምባሳደር ኢፍጋኒ ተርክሂን ገለጹ። ከሁለት ሳምንታት በኋላ በሩሲያ ለሚካሄደው የአፍሪካ ሩሲያ መሪዎች ጉባኤ ዝግጅት የሚረዳው ውይይት በአዲስ አበባ ተካሂዷል። ጥላሁን ካሳ ተጨማሪ አለው። የአፍሪካ መሪዎች የሚሳተፉበት የአፍሪካ ሩሲያ ፎረም ሊካሄድ ሁለት ሳምንታት ቀርተውታል። በቴክኖሎጂ በሳይንስና በንግዱ ብሎም በሌሎች ዘርፎች ተወዳዳሪ የሆነ የሩሲያ መንግስት ከአፍሪካ ጋር የቆየውን ወዳጅነትና ትብብር አጠናክሬ እቀጥላለሁ ብሏል። ለዚሁ ለመሪዎች ጉባኤ ዝግጅት በሚረዳው የአዲስ አበባው የውይይት መድረክ ላይ እኛ ሁላችንም እንደምናውቀው ከጥቂት ጊዜ በኋላ በሳንት ፒተርስበርግ ከተማ በሩሲያ ሁለተኛ የሩሲያ አፍሪካ የመሪዎች ጉባኤ ይደረጋል፣ ይሰባሰባል። ከሱ በማያያዝ ደግሞ የሩሲያ አፍሪካ የኢኮኖሚና የሰብአዊ ጉዳዮች ፎረም ሲካሄድ
بزات يلاچو دايكوچ لي تملكچنات لي ويت يكربالو زيخو ادي سبابا يمنا كهيدو سبسبانو የጉባኤ አዘጋጅ ኮሚቴዎችና ከሀገር ስለጣጡ ባለሀብቶች የተሳተፉበት በዚህ ጉባኤ ላይ የተገኙት የሀገሪቱ አምባሳደር ኤፍጌኒ ተርኪን ኢትዮጵያ ለሩሲያ ቋሚ ወዳጅነት ብሏል። ግንኙነታችን በመደጋገፍ በመተማመን በመወዳደድ የተመሰረተ ሲሆን በተለይም በፖለቲካው መስክ የተደረሰውን ከፍተኛ የግንኙነት ደረጃን አሁን በኢኮኖሚው መስክ በተለያዩ በሚደረጉ ተባባሮች ለመደገፍ የሞከረን አብረን በዚህ አክታቻ የሰረን ከዳዲስ ደለችና ወጥቶችን ደማነደርስ ኢሙንነው ሩሲያ ከደረሰችበት የቴክኖሎጂና ምጣኔ ሀብት ያድገት አፍሪካውያን የሚቋደሱበትን አሰራር ለመቀላቀል ምቹ ሁኔታ እየተፈጠረ ያለው ደግሞ የኢትዮጵያ ንግድና ዘርፍ ማህበራት ምክር ቤት ፕሬዝዳንት ኢንጂነር መላከ ዘዘው ናቸው። ራሻ አፍሪካ ግንኙነት ጥሬቃን በመሸጥና ያለቀለት ምርትን ከመገብየት ጋር ብቻ የሚያተኩር ሳይሆን ዊን ዊን በሆነ ፕላትፎርም እኛ የውቀትና የቴክኖሎጂ ሽግግሮች ተደርገው አውቀን ተምረን በሀገራችን የሀገራችንን ጥሬቃ ተጠቅመን አምርተን ለሀገራችን ዜጋ የሥራ ዕድል እንድንፈጥርና ከውጭ የሚገቡ ምርቶች ማስቀረት እንድንችል እነርሱም ደግሞ የሚፈልጓቸው ጥሬቃዎች ካሉ ከአፍሪካውያን ሊወስዱ የሚችሉባቸውና ነገ ከነገ ወዲያ በሚቀጥሉት 20 30 50 100 ዓመታት በሚኖረን ፕላትፎርም ሁልጊዜ ጥሬቃ አቅራቢና ያለቀለት ምርት ገዢ ከመሆን አሰራር ወጥቶ እያንዳንዱ የአፍሪካ ሀገር በራሱ መሄድ እንዲችል የውቀትና የቴክኖሎጂ ሽግግሮችን እንድንማር ያደርገናል። በሰባዊ ድጋፍ፣ ዘላቂ ልማት፣ ኢኮኖሚ፣ ፖለቲካና ቤሎች አንገብጋቢ የአፍሪካ አጀንዳዎች ላይ ትኩረት አድርጎ ይመክራል ለተባሉ የአፍሪካ ሩሲያ ፎረም የመሪዎች ጉባኤ የአዲስ አበባ መድረክ ግንዛቤ የፈጠረ ነው ተብሏል። በመድረኩ የሀገሪቱ ባለሀብቶችና የዝግጅቱ ኮሚቴዎች እንዲሁም መገናኛ ብዙሃንና የተለያዩ አካላት ተሳትፈውበታል። ወደ ዜና ስናመራ ደግሞ የአሜሪካ ፕሬዝዳንት ጆ ባይደን ለዩክሬን ክላስተር ቦምብ አስተጣቀለ ማለታቸውን ተከትሎ ከተለያዩ የዓለም ሀገራት ከፍተኛ ተቃውሞ ያጋጠማቸው